ስሜ ኑኖ ወንድሙ በመጣሁት ከቦዲቲ እናንተ ሻንቶ የመጣችሁት ቀን ሻንቶ ኮንፈረንስ ላይ ቀኑ አሙስ እንደዚህ ጠዋት ፕሮግራም ላይ እያለቀስኩት እናቴ በጣም ታማ በኩላሊት አዋሪ ኤርሚ ከጉባኤ ማል እያለቀስኩት ነበረ። ኑኑ ኑኑ ስደንግጬ ራስ ወጥቼ በዛ ሰዓት እናንተን ቀና ብዬ ማየት ሁላ አቅቼ ነበረ። እናትሽ ነፃ ወጣሽል አሜን አሜን ብዬ ተቀበልኩ። እኔ ቤት ስሄድ ማዘር ከዛሬ ጀምሮ ፐስታል ሙሉ መድኃኒት ናት የተሰጠው። ሌላ ነገር ይቅርና ማጭድ ከመሬት እንዳታነሳ ኩላሊት በከፍተኛ ደረጃ ላይ ነው ብሎ አክሞች አዘዙ። እያለቀስኩ እናንተ መጣሁ። አንተ ወንድሞችን ስሙ አጠቃላይ ጠርታል፣ የልጆችን የባለቤትን ጠርታል። መርገም ተሰብሯል ብለ የእናትሽ አልክ መጨረሻ ላይ። አዎ እኔም የመጣሁት ለእሷ ነው ብዬ ሳለቅስ ከኩላሊት ከዚች ማይክሮ ሰከንድ ጀምሮ ነፃ ወጥታለች ስል አሜን ብዬ ሄድኩ። ነፃ ወጥታለች። ያው ለዚህ ነው ምስክር። አጨብጭቡ ለጌታ ክብር። አሁን መድኃኒት የለም የለም፣ ያው ነፃ ነች። ያው ከመሬት እያነሳች እየሸከመች ያው የገጠር ኑሮ ታውቃላችሁ። ያው አጨብጭቡ ለጌታ ክብር። ዋንያ ኢንቱ ነው ይሄ። አሁን ሰላም ነኝ፣ ጌታ ይመስገን። ጥቅምት 12 ማሳ የሆነ ነገር ለማውሰድ ሲሄድ እንደው በግሬጄ ተሸክሞ ወደ ቤት ያመጡኝ። ኩላሊቴ መሆኑን አላወቅኩትም። ለመነሳትም ለመተኛትም ከለከለ። ያለቀስኩት እንደዚሁ ተዘርቼ አደርኩት። በሌሊቱ በማግስቱ ለዚች ደወሉኝ። ማነው ባጃጅ ይዛ መጠችና ወደ ግለሰብ ዶክተር ቤት ይዛ ሄደች። እሷም ልጅ የእሷ ወንድም ባለቤትም ይዘው ሄዱ። መርምሮ ዶክተሩ ምን አለ? ኩላሊቱ እንግዲህ ባሰባት፣ አታሰሩኝ፣ አታስቀሳቀሱኝ፣ ይሄ 10 መርፌ እስከሚያልቅ ድረስ ለእሷ ጋፕ ስጡኝ አሉ። ይዛ 12 በጥቅምት 12 ነው። በ14 ሻንቶ ሄደችና እናቴ ተገላግላለች ድናለች አለች። እሷ በዛው ባቲ ሳይሆን እኔ ባለው ጊዜ እነሱ በጀርባ እንደዚህ ይዞ እኔን ያስነሳሉ እንጂ ለሽንቴ ለመነሳት አልችልም። እግዚአብሔር ምስክሬ ነው። እነሱን እግዚአብሔር ይባረካቸው። እኔ ውሃም አልጠጣም እህልም አልበላም። በአልጋ ላይ መሸናት ነው ብዬ ጸለውትና ተናደድኩ። አይ እንደምንም ሌላ ቦታ ብንወስድም አንቺ እህሉን ብይ፣ የታመመ ሰው አይሞትም፣ ለበሽታ አትጨናነቂ አሉኝ። ትንሽ ትንሽ ሲቀምስ ሄደችና እዛው ሻንቶ ሆና ስልኩ ደወለችና እናቴ ተፈወሰች። እውነት ተፈወስኩት። እሷ እዛው እንዳለች ምን እንደሆነ ከላዬ ላይ ወረደና ልጆች እኔ ራሴን ልሞክርና ወደ ሽንቴ ልሂድ አልኩት። በራሴ ብቻ ወርኩ ደግፎ ከግራና ከቀኝ የምወስደውን በራሴ ችዬ ጓሮ ወጥቼ ስንሸንቼ መጥቼ ራሴ መረመርኩት እንጂ እግዚአብሔር ደረሰ ወይ? ይሄ ምን እንደሆነ ይሄ ፋውስ የሚባል ነገር ይሄ ነው እንግዲህ። እኔ ሁሌ በቴሌቪዥን ምን ይላለሁ? እግዚአብሔር እኔን ሐዋሳ በወሰደኝ አንዴ ተገላግዬ ብመጣሁት እያሉት በቁመና ሆኜ በምኞት ነበርኩኝ። እግዚአብሔር በተግባሬ ሰርቶኝ እኔም እያመሰገንኩ ነኝ። እናንተም አመስግኑኝ። አመስግኑ። አጨብጭቡ ለጌታ ክብር። ጌታ ይባረክ። በሰላም ይሂዱ። እንኳን ደስ አላችሁ።